የተከበራችሁ ተመልካቾቻችን በፕሮግራሞቻችን ዘና እያላችሁ እየተማራችሁ እንደሆነ ተስፋችን ነው። ባለፈው ሳምንት ዝግጅታችን ላይ እንግዲህ ለሚኖራችሁ ጥያቄ ምላሽ እንደምንሰጥ ቃል ገብተን በተውንላችሁ አድራሻ ብዙ ጥያቄዎች መጥተውልን ነበረ። ከነዚህ ጥያቄዎች መካከል የተወሰኑትን መርጠን በባለሙያ ምላሽ እንዲያገኙ አድርገናል። እስቲ በቀጣዩ ደግሞ ጥያቄዎቹን ከነምላሾቻቸው ከባለሙያ ሰምተን እንመለስ። በፍላሾች ላይ ያሉትን ፋይሎች ኮምፒውተሬ ላይ እየደበቀ ቢማግኘት ተቸግሬ ያለሁኝ ፋይሎችን መልሼ ለማግኘት ምን ማድረግ አለብኝ? ትርሲት ለማ። ፋይሎች በፍላሾቻችን ላይ በተለያየ ምክንያት ሊደበቁ ወይም ሃይድ ሊሆኑ ይችላሉ። ለዚህም እንደ ዋነኛ ምክንያት የሚጠቀሰው በማልዌሮች ወይም በተለምዶ ቫይረስ በመላቸው በመበከላቸው ነው። ስለሆነም ተነቃይ ማህደራችን ፍላሽ ሊሆን ይችላል ወይም ደግሞ ሃርድ ዲስክ በውስጡ የያዘው መረጃ እንዳይደብቅብን የምንጠቀምበት ኮምፒውተር ወይም ተነቃይ ማህደሩ በቫይረስ አሊያም በማልዌር እንዳይጠቃ መጠንቀቅ ያስፈልጋል። ያም ሆኖ ተነቃይ ማህደራችን በውስጡ የያዘው መረጃ በሚደብቅብን ጊዜ እንዴት እንደምናገኘው እንመልከት። በዊንዶውስ 8 እና ከዛም በላይ ባሉ ኦፕሬቲንግ ሲስተሞች ላይ ዚስ ፒሲ የሚለውን መክፈት፣ ከላይ ካሉት ዝርዝር ውስጥ ቪው የሚለውን መጫንና ኦፕሽን የሚለውን መምረጥ፣ ፎልደር ኦፕሽን ከሚለው ማስተካከያ ውስጥ ቪው የሚለውን መርጦ ካሉ ዝርዝር ውስጥ ሾው ሂድን ፋይልስ ፎልደርስ ኤንድ ድራይቭ የሚለውን መምረጥ፣ በስተመጨረሻ አፕላይ እና ኦኬ የሚለውን መጫን። ፍላሾችን አሊያም ሃርድ ዲስክ ውስጥ ያሉ መረጃዎችን እንዴት መመስጠር ይችላሉ? ገዛኸኝ ዳኝ። ተነቃይ ማህደርን ለምን እንመስጠር? ተነቃይ ማህደሩ ቢጠፋብን አሊያም ቢሰረቅ ውስጡ የሚገኙ ፋይሎችን አናጣም፣ መረጃችን አይዛባም፣ እናም መረጃውን በማጣታችን ሊደርስብን ከሚችል አደጋ እንድናለን። ተነቃይ ማህደሩን ስንመሰጥር የሚሰጠን የሚስጥር ቁጥር ከሌለ ሌላ ግለሰብ ተነቃይ ማህደሩን ፎርማት አያደርግብንም። ተነቃይ ማህደሩን እንዴት መመስጠር እንደምንችል እንመልከት። ተነቃይ ማህደሩን በኮምፒውተሩ ላይ ሰኩ። ስታርት በተንን በመጫን ዚስ ፒሲ የሚለውን ይክፈቱ። በፍላሽ ዲስኩ ላይ ራይት ክሊክ አድርገን ከሚመጣልን ምርጫ ውስጥ ተርን ኦን ቢትሎክ የሚለውን መምረጥና የይለፍ ቃል እንድናስገባ የሚጠይቀን ቦታ ላይ የይለፍ ቃላችንን ወይም ፓስወርድ አስገብተን ሪታይፕ ፓስወርድ የሚለው ላይ ከላይ የጻፍነውን የይለፍ ቃል ደግመን ማስገባት። በመቀጠል ኔክስት የሚለውን ከተጫንን በኋላ የሚሰጠንን ኢንክሪፕሽን ኪ በኮምፒውተራችን ላይ ማስቀመጥ ወይም ሴቭ ማድረግ። ይህ ኢንክሪፕሽን ኪ በቆይታ የይለፍ ቃላችንን ብንረሳው የይለፍ ቃላችንን ሳናስገባ ለማለፍና ተነቃይ ማህደራችንን ሙሉ ለሙሉ ፎርማት ለማድረግ ያስችለናል። ከዚያም ኔክስት የሚለውን በመጫን ሂደቱ እስኪጨርስ ጠብቀን ተነቃይ ማህደራችንን ሌላ ሰው በማያገኝበትና በማይጎዳበት ቦታ ላይ ማስቀመጥ። ይህንን ፕሮግራም በተለያየ አጋጣሚ ያልተከታተላችሁ ተመልካቾቻችን ካላችሁ የዩቲዩብ አካውንታችን ላይ ገብታችሁ ሰብስክራይብ በማድረግ ልትከታተሉ ትችላላችሁ። ጥያቄ ወይም አስተያየት ካላችሁ ደግሞ የፌስቡክ ፔጃችን ላይ ላይክ አድርጉንና አድርሱን፣ እናነባቸዋለን። ስለ ዝግጅቶቻችን አጫጭር መረጃዎችን ማግኘት የምትፈልጉ ከሆነ ደግሞ በትዊተር ፔጃችን ላይ ገብታችሁ ተከተሉን። እንግዲህ የዛሬ ፕሮግራማችን ይህንን ይመስል ነበረ። በቀጣይ ሳምንት ደግሞ ሌሎች ዝግጅቶቻችንን ይዘን እስክንገናኝ ድረስ መልካሙን ተመኘን።